سلام دينا يستلي تملكاتو تشاتشن كهاجري تلفزيون يا ساعتو ناجاجر زيناو تشاتشنن ودنان تنادر سالن كا ساعتو عاجاجر زيناو شكار اني مهالي تامارا عبرعش كوي تادر غالو باك ادميام كهاجر استودا غنيناتشو عاجاجر زيناو تشاتشن الفالو ኢትዮጵያ በህዳሴው ግድብ ድርድር ዙሪያ የአረብ ሊግ ጣልቃ ገብነትን እንደማትቀበል መከተል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ገለጹ። የአረብ ሊግ ጣልቃ ገብነት ተገቢነት የሌለው ነው ሲሉ ተችተዋል። ግብጽ፣ ሱዳንና ኢትዮጵያ የግድቡን የውሃ ሙሌት በተመለከተ የሶስቱም ሀገራትን ባለሙያዎችን የሚያስማማ ሰነድ ተዘጋጅቷል ያሉት አቶ ደመቀ መኮንን የግብጽና የሱዳንንም ስጋት ለመፍታት እየተሰራ መሆኑን ተናግረዋል። በመጪው ሐምሌና ነሐሴ ወራትም የህዳሴ ግድቡ አራተኛ ዙር የውሃ ሙሌት እንደሚከናወንም ተገልጿል። የአዲስ አበባ ከተማ አስተዳደር የንብረት ግብር አካል በሆነው ተሻሽሎ በቀረበው የቤት ግብር ብቻ በአመት እስከ 6 ቢሊዮን ብር ተጨማሪ ገቢ እንደሚያገኝ ታሳቢ መደረጉ ተገለጸ። የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ አቶ ኑራ አደም እንደገለጹት በተሻሻለው የቤት ግብር አዲስ ተመን መሰረት በከተማው ውስጥ ካሉ ግብሩ ከሚመለከታቸው ቤቶች በአመት እስከ 6 ቢሊዮን ብር ተጨማሪ ገቢ የከተማ አስተዳደሩ ያገኛል ተብሎ ታሳቢ ተደርጓል። እስካሁን ድረስም የከተማ አስተዳደሩ ከቤት ግብር ሲሰበሰብ የነበረው 47 ሚሊዮን ብር እንደሆነ ያስታወሱት አቶ አደም ይህም አስተዳደሩ ከሚሰበስበው ጠቅላላ ግብር ውስጥ ከቤት ግብር የሚሰበስበው 0.08 በመቶ ብቻ ድርሻ ያለው መሆኑን ያሳያል ብለዋል። ግብሩ የሚሰበሰበው ከ891 ሺህ በላይ ከሚሆኑ ቤቶች ነው። በከተማው ውስጥ 1.02 ሚሊዮን ቤቶች ኖራሉ ተብሎ እንደሚታመንና የቀበሌና የመንግስት ቤቶች የቤት ግብር እንደማይመለከታቸው ተመላክቷል። መንግስት 29 ሚሊዮን ሊትር ዘይት በብድር ሊገዛ መሆኑን አስታወቀ። የኢትዮጵያ የኢንዱስትሪ ግብአቶች ልማት ድርጅትና የገንዘብ ሚኒስቴር በትብብር 29 ሚሊዮን ሊትር ዘይት በብድር ለመግዛት መዘጋጀታቸው ተሰምቷል። የዘይቱ ጠቅላላ የመግዣ ዋጋ 43 ሚሊዮን ዶላር ብድር በገንዘብ ሚኒስቴር ዋስትና ከአንድ ዓመት በኋላ የሚከፈል መሆኑን የኢትዮጵያ የኢንዱስትሪ ግብአቶች ልማት ድርጅት አስታውቋል። እስከ ጥቅምት 2016 ዓ.ም 29 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ይገባል ተብሎም ይጠበቃል። ግዥውን የሚፈጽመው ኢትዮ ብላክ የተሰኘ የሀገር ውስጥ ኩባንያ መሆኑም ተገልጿል። ከውጪ ወዳገኘናቸው አጫጭር ዜናዎቻችን አልፋለሁ። የሱዳን ፈጥኖ ደራሽ ወታደራዊ ኃይል በዋና ከተማዋ ካርቱም የሚገኘውን ከፍተኛ የፖሊስ ማዘዣ ጣቢያ መቆጣጠሩን አስታወቀ። ወታደራዊ ኃይሉ ባወጣው መግለጫ በደቡብ ካርቱም የሚገኘውን ትልቁን የፖሊስ ማዘዣ ሰፈር ሙሉ በሙሉ ተቆጣጥሯል ብለዋል። በማዘዣ ጣቢያው ላይ 160 የጭነት መኪኖችን፣ 75 የጦር መሳሪያና 27 ታንኮችን ማግኘቱን አስታውቋል። የሱዳን ጦር በበኩሉ የግለሰብ ተሽከርካሪዎችን ለጦርነት እየተጠቀመ ነው ሲል ፈጥኖ ደራሽ ኃይሉን ከሷል። በሱዳን መከላከያና በሱዳን ፈጥኖ ደራሽ ኃይል የሚደረገው ውጊያም 11ኛ ሳምንቱን አስቆጥሯል። ጦርነቱም በካርቱም በባህሪና በአምዱርማን በሚገኙ 3 ከተሞች ውስጥ ተፋፉሞ ቀጥሏል። ሰሜን ኮሪያ የኮሪያ ጦርነት አመታዊ ክብረ በዓልን ምክንያት በማድረግ አሜሪካን ለማውገዝ ሰልፍ አካሂዳለች። በፒዮንግያንግ 73ኛ አመት የኮሪያ ጦርነት የፈነዳበትን አሜሪካን ለመደምሰስ የበቀል ጦርነት የሚል መፈክሮችን በማሰማት ህዝባዊ ስብሰባዎችን አካሂዳለች። በመዲናዋ በተካሄዱ ሰልፎች ላይ 120 ሺህ የሚጠጉ ሰራተኞችና ተማሪዎች መሳተፋቸውን የሀገሪቱ መንግስት ዜና ወኪል ሲኤንኤን ዘግቧል። መላው የአሜሪካ መዲና በእኛ የተኩስ ክልል ውስጥ ነው የሚሉና ሌሎች መፈክሮችን ይዘውም ታይተዋል። የኒኩሌር ጦር መሳሪያ የታጠቀችው ሰሜን ኮሪያ ትልቁን አህጉር አቋራጭ የባሊስቲክ ሚሳኤልን ጨምሮ የተለያዩ መሳሪያዎችን ስትሞክር ከደቡብ ኮሪያና ከዩናይትድ ስቴትስ ጋር ያለውን ውጥረትም እያጋጋለችው መሆኑ ተነግሯል።
የነዳጅ ዋጋ በጥቂቱ ቢጨምርም የሩሲያ መገበያያ ገንዘብ ሩብል የመግዛት አቅም መቀነሱ ተሰምቷል። በሩሲያ ያሉ ነጋዴዎች በሀገሪቱ በተከሰተው አለመረጋጋት ጫና ውስጥ መግባታቸውና ንግድ ማቆማቸው ምክንያት ሆኖ ተነስተዋል። ባለፉት ሁለት ቀናትም ዋግነር የተሰኘው በሀገሪቱ ያለው ቁጥረኛ ጦር በፕሬዝዳንት ቪላዲሚር ፑቲን አስተዳደር ላይ አመጽ ማስነሳቱን ተከትሎ የተፈጠረው አለመረጋጋት በነዳጅ ገበያው ላይ ጫና ፈጥሯል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር ዜናዎቻችን ይህንን ይመስሉ ነበር። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከቀሪ የሀገሬ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።